በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራትና የቃል ኪዳን ልጆች ሁላችሁም በእግዚአብሔር ፍጹም ሰላም እንደምንሰነበታችሁ፣ ለቸርነቱ ወሰን ደንበር የሌለው ልዑል አምላካችን እግዚአብሔር ከማንኛውም ክፉ ነገር ሁሉ ጠብቆ በእድሜያችን ላይ እድሜ ጨምሮ ለዚህ ዕለትና ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር መልካም ፈቃድ ሕክምና በቤታችን የሚለውን ትምህርት ክፍል ሁለት እንማማራለን። እንግዲህ በክፍል አንድ ትምህርታችን ሕክምና በቤታችን የሚለውን ተምረናል። እንግዲህ ዋናው ርዕሳችን ሕክምና በቤታችን ሆኖ በዚያው ንዑስ ርዕስ ስር ጤናችን በእጃችን የሚል ይሆናል የዛሬው ትምህርት። እንግዲህ እጃችን ወይም እግራችን በማሸት ብቻ ከበሽታ እንደምንፈወስ እግዚአብሔር የሰጠን ጸጋ አለ። መቼም የእሱ የማዳን ስራው ብዙ ነው። በአንድ በሁለት ወይም በሚቆጠር ነገር አይደለም ማዳኑ። ሊቆጠር በማይችል በብዙ መንገድ ለሰው ልጅ የሚጠቅሙ ነገሮችን ፈጥሮልናል እና እጃችን ወይም እግራችን በማሸት ብቻ ከተለያየ በሽታ ብንፈወስ ጉዳዩን እንደ ታምር ልንቆጥረው አንችልም። በዚያ ፈንታ ይልቅ እግዚአብሔር በተፈጥሮ ያደለን ጸጋ ስለሆነ ለእሱ ምስጋና ማቅረብ ነው። ሌላ ምንም ነገር የለም። ማንኛውም የሰው ልጅ ከዘመናዊ ሕክምና በፊት ቅጠል መበጠስ እና ስር መባስ ሳይጀምር በሽታን ተከላክሎ እንዲኖር እግዚአብሔር የሰጠው ጸጋ የውስጥ እግሩን፣ የውስጥ እጁን፣ የላይኛውን የእግሩን መዳፍ፣ የእጁን መዳፍ በማሸት ከበሽታ እንዲፈወስ እንዲድን እግዚአብሔር ይህን ጸጋ ሰጥቷል። ሰው ከበሽታ ጥቃት ራሱን እንዲከላከል ተፈጥሮ በውስጡ ይህን የፈውስ ብልሃት ሰጥቶታል። በሽታን የመከላከልና የመፈወስ ኃይል አብሮን የተፈጠረና በመዳፍና በእግር ሶል ላይ የሚገኙትን እንግዲህ ሊቃውንቱ እንደሚሉት ወደ 38 ነጥቦች ይሆናሉ። እነዚህን በማሸት ወይም የጣት ግፊት በማድረግ አብዛኛዎቹን የሰው ልጆች በሽታዎች መከላከል ወይም መፈወስ ይቻላል። ይህን ጥበብ አናውቀውም፣ ይህን እውቀት አናውቀውም እንጂ እግዚአብሔር ሰጥቶናል። አብዛኛው የሰው ልጅ በሽታዎች ለመከላከል ወይም ለመፈወስ የሚያስችለው ይህ ጥበብ፣ ይህ የሕክምና ጥበብ በሳይንሱ አኩፕሬዠር ቴራፒ ይባላል። በእኛ ደግሞ እንግዲህ ወጌሻ የሚያሸው የሚጠግነው ነገር አለ። ለምሳሌ ወጌሻ እንግዲህ ስብራቶችን
የሆኑ የደም መርጋቶችን የሚያደርገው ሕክምና እንደዚያ ተመሳሳይ እና ተቀራራቢ ነገር ነው። ይህ አኩፕሬዥር ቴራፒ የሚባለው የህክምና ጥበብ በብዙ ሀገሮች በተለይ በእስያ እና በሩቅ ምስራቅ በስፋት ላይ የሚገኝ ሲሆን ጠቀሜታው እያደር ወደ ሌላው የዓለም ክፍል ለመስፋፋት ችሏል። ይሄ እንግዲህ ጠቃሚ የሆነ የህክምና ጥበብ የዓለም ጤና ድርጅትም አምኖበት ተቀብሎት በባህላዊ ህክምና ምርምር ዘርፍ አላቸው እና በዚህ መምሪያ ስር አንድ ክፍል ተቋቁሞለት ጥናቱ እየተከናወነ እንደሆነ አንዳንድ ጥናቶች ወይም ዘገባዎች የሚያመለክቱበት ሁኔታ አለ እና እንግዲህ ይሄ ሳናውቀው ኖርን እንጂ የሰው ልጅ ሲፈጠር ገና ከማህፀን ሳለ የሚሰጥ ጸጋ ነው። ማንኛውም የሰው ልጅ ከበሽታ ነፃ ሆኖ ጤናማ ሆኖ ህይወቱን ለመምራት ይፈልጋል። ምክንያቱም ጤና የሁሉ ነገር ምንድን ነው? መሰረት ነው። ጤና ካለ ሁሉም ነገር አለ። ጤና ሲኖር ሰርቶ መኖር ይቻላል፣ የፈለጉትን ማድረግ ይቻላል። የሰው ልጅ ከሚያገኛቸው ደስታዎች መካከል ዋናውና ቀዳሚው ጤና ነው። ጤና ከሌለው ሰው ደስተኛም አይሆንም፣ ሰላምም አይሆንም፣ ነጭናጫ ነው የሚሆነው፣ የሚደረገው ነገር ሁሉ አያስደስተውም። ይህን የሰብአዊ ህይወት ጸጋ ለመላበስ እያንዳንዳችን ስለ ሰውነታችን ግንባታ፣ ስለ ሰውነታችን አፈጣጠር፣ እያንዳንዳችን የሰውነት አካል በጥንቃቄ መረዳት ያስፈልገናል። እንዴት አድርገን ነው ይህንን እውቀት ይህንን ጥበብ ልናውቀው ልንረዳው የምንችለው? በእውነት በዓለም ላይ ብዙ ድንቅ ነገሮች አሉ። በተፈጥሮ አስደናቂ ፍጥረታት፣ ውብ ፍጥረታት፣ ግሩም ፍጥረታት አሉ። ነገር ግን እንደ ሰው ልጅ አካል አፈጣጠር ድንቅና ውብ የሆነ ነገር የለም። ነቢየ እግዚአብሔር ቅዱስ ዳዊትም ውብና ድንቅ ሆኜ ተፈጥሬ ያለውና አመሰግናለሁ ነው። እና የሰው ልጅ የአካል ብልቶች ብናያቸው በጣም አስደናቂ ናቸው። ልብና ሳምባ ያለማቋረጥ የሰው ልጅ በሕይወት እስካለ ድረስ ይመታሉ። አይናችን እንደ ጥሩ ካሜራ ሩቁንም ቅርቡንም ይመለከታል። ጆሮአችን እንግዲህ ጆሮ ያው ድንቅ ብቻ ጥሩ ብቻ ሳይሆን መጥፎንም እየሰማ ይኖራል። እንዳውም ይባላል ጆሮ ለምንድን ነው ያላደግከው ሲባል ብዙ መጥፎ ነገር እየሰማው አለ ይባላል። ሆዳችን ደግሞ አስገራሚ የኬሚካል ላብራቶሪ ነገር ነው። የምንበላውን የምንጠጣውን ነገር ሁሉ ወደ ተለያዩ የሰውነት ክፍሎቻችን እንዲሰራጩ እንደ ጎተራ እንደ መጋዘን ሆኖ የሚያገለግል ነው። ነርቮቻችን ደግሞ ረጅም ኪሎ ሜትሮች የሚዘረጋ የግንኙነት ድር ይፈጥራል። ሌላው አንጎላችን ደግሞ ለግምት በሚያስቸግር ችሎታ፣ ለመቁጠር በማይቻል ሁኔታ ተወዳዳሪ የማይገኝለት እንደ ኮምፒውተር አካል ውስብስብ ያለ ከሁሉም በላይ አስገራሚ ጉዳይ ሆኖ የተፈጠረ ነው። እነዚህ እንግዲህ በጥቂቱ ገለጽናቸው እንጂ ብዙ አይነት
የሚታዩም የማይታዩም የአካል ብልቶቻችን አሉ። እነዚህ ሁሉ ተጣምረው አንድ ሆነው ህብረት ፈጥረው ሰውነታችንን እንግዲህ ረጅም እድሜም አጭር እድሜም እንድንኖር የሚያደርጉን ናቸው። እንድንንቀሳቀስ፣ እንድንወጣ፣ እንድንወርድ የሚያደርጉ እነዚህ ሁሉ የአካል ብልቶች ውህደት ፈጥረው ግንኙነት ፈጥረው ነው እና ለምሳሌ እነዚህ የአካል ብልቶቻችን በሚነኩበት ሰዓት ምን አይነት መልእክት ለአእምሯችን ለውስጣችን እንደሚያስተላልፉ ወደፊት የምናየው ነው እና እንደው ለምሳሌ ያህል የዘመናችን ቴክኖሎጂ የወለዳቸው የማቀዝቀዣ፣ የማሞቂያ እንዲሁም ሌሎች ልዩ ልዩ መሳሪያዎች አሉ። የተፈለገውን ያህል እንክብካቤ ቢደረግላቸው አንድ ችግር ባጋጠማቸው ጊዜ ማቀዝቀዣውም ማቀዝቀዙን፣ ማሞቂያውም ማሞቁን፣ ሌላውም ሌላውን አገልግሎቱን ያቆማል። ጥገና ከተደረገለት በኋላ ያው ያገለግላል። አንድ ነገር ሲበላሽ በባለሙያ ከተጠገነ አገልግሎት ይሰጣል። የሰው ልጅ የአካል ክፍሎች በእጅጉ የተወሳሰበ ቢሆንም የጥገና ስራ ከተደረገላቸው ወይም እንክብካቤ ከተደረገላቸው በራሳቸው ራሳቸውን እንዲጠግኑ እንዲያክሙ የሚያደርግ የተፈጥሮ ጸጋ እግዚአብሔር ሰጥቷል። ይሄ አኩፕሬዥር ቴራፒ በመባል የሚታወቀው የሕክምና ጥበብ እንግዲህ ቅድም እንዳልኳችሁ የእጅና የእግር ሶላችን በማሸት ወይም ደግሞ በአውራ ጣት እንዲሁም ስለት በሌለው ነገር መስመሮች አሉ። እነሱን መስመሮች በመጫን ለውስጥ አካላችን ፈውስ፣ ድህነት፣ ጤና ሊሰጡ እንደሚችሉ የሚታወቅ ሁኔታ ነው። እንግዲህ ይሄ ከእግዚአብሔር ለሰው ልጅ የተበረከተ ውድና ብርቅ ስጦታ ነው። ይሄ አኩፕሬዥር የሚባለው የህክምና ጥበብ እንዳልኳችሁ በተለያዩ ሀገሮች የሚሰራበት ነው። አገልግሎቱም በሰፊ ሁኔታ እየተሰራበት ያለ ነው። አኩፕሬዥር ማለት ምን ማለት ነው? አኩፕሬዥር የቃሉ ትርጉም አኩ የቃሉ ትርጉም አኩፕንክቸር ጋር ይዛመዳል። አኩ ማለት መርፌ ማለት ሲሆን ፒክንቸር ደግሞ መውጋት ማለት ነው። አኩ ፒክንቸር አኩ ፒንክቸር ማለት በመርፌ መውጋት እንደማለት ነው። በሀገራችን አንዳንድ ጊዜ ይሄ ምች በምች ሰውነታችን የሰውነታችን ደም በሚበከል ጊዜ በተለይ በገጠሩ አካባቢ ነው፣ ከተማው እንኳን ብዙ አያውቀውም። በምላጭ ወይ እጃችን ላይ ወይ እግራችን ላይ የሚበጣ አለ። ያ ሲበጣ ጥቁር ደም፣ ንጹህ ደም ሳይሆን የቆሸሸ ደም ከሰውነት አካል ሲወጣ በሽታው ይወጣል ማለት ነው። እንደገና ደግሞ ዋግምት የሚባል አለ። አሁን እንግዲህ እየጠፋ ገጠሩ ይሰራል። ድሮ ዋግምት በጣም ስለ ወደፊት በሰፊው እናየዋለን። እሱም እንደዚሁ የቆሸሸና የተበላሸ ደምን ከሰውነት ተመጦ የሚወጣበት ነው እና ያ እንደዚህ አይነት ነው ይሄ አኩፒክንቸር። ስለዚህ አኩፐክንቸር የተወሰኑ የሰውነት ክፍሎችን እንግዲህ በመብጣት ወይም በመውጋት በሽታ የሚፈወስበት የሕክምና ጥበብ ሲሆን አኩፕሬዥር ደግሞ በአውራ ጣት ወይም ሹል ባልሆነ ስለት በሌለው ማንኛውም ነገር የተወሰኑ የሰውነት ነጥቦችን በማሸት የበሽታ ፈውስን የምናገኝበት
የህክምና ጥበብ ነው። አኩፕሬዥር ቅድም እንዳልኳቸው ወደ 38 የአካል ክፍሎች በእግራችን ሶል፣ በውስጠኛው የእግር ሶል፣ በላይኛው የእግር ላይ ባሉ እንትን ጅማቶች፣ በእጃችን የውስጥ ሶል፣ በእጃችን የውስጥ መዳፍ፣ በላይኛው የእጃችን ያሉትን ያው ነጥብ ነጥብ አላቸው። የልብ መስመር አለ፣ የኩላሊት መስመር አለ፣ የጨጓራ መስመር አለ፣ የአእምሮ የአንጎል መስመር አለ፣ የአይን አለ፣ የኩላሊት፣ የሳምባ፣ ወደፊት በዝርዝር እናያቸዋል። እነዚህ ሁሉ ነጥቦች በሚታሹበት ጊዜ ለውስጠኛው አካል መልእክት ያስተላልፋል፣ ፈውስ ይገኛል። ያ ከእጃችን ላይ ያለው ነጥብ ሲነካ ለውስጠኛው አካል እንደ ኤሌክትሪክ ኮንታክት በማድረግ ግንኙነት ይፈጥራል እና ሰውነታችን በአምስት ጥንተ ነገሮች የተገነቡ ናቸው ይላል። ለምሳሌ ውሃ አለ፣ አፈር፣ እሳት፣ አየር ወይም ስፔስ፣ ስፍራ። እንግዲህ በተፈጥሮ ደግሞ የሰው ልጅ ከአራቱ ባህሪያት ተፈጠረ እንላለን አደለ? በሳይንሱ ሰውነታችን በአምስት ጥንተ ነገሮች የተገነባ ነው ነው የሚለው በውሃ፣ አፈር፣ እሳት፣ አየር፣ ስፔስ። በስነ ፍጥረት ደግሞ ትምህርታችን ሰው ከምንና ከምን ተፈጠረ ነው የምንለው ከውሃ፣ ከአፈር፣ ከእሳት፣ ከነፋስ፣ ከመሬት ነውም እና እንግዲህ አኩፕሬዥር የሚለው ትርጉሙ ይሄ በአውራ ጣት ወይም ሹል ባልሆነ ስለት በሌለው ማንኛውም ነገር የተወሰኑ የሰውነት ነጥቦችን በማሸት ወይም ግፊት በማድረግ የሚደረግ ሕክምና ማለት ነው። ስለዚህ ይህንን የሕክምና ጥበብ ማንም አልሰጠንም። ስንፈጠር ጀምሮ እግዚአብሔር የሰጠን ጸጋ ነው። ለዚህ ከልብ ልናመሰግነው ይገባል። ዛሬ ባለንበት ዘመን ህክምናውም ቢበዛ በሽታውም በዝቷል። ልዩ ልዩ አይነት በሽታ ነው ያለው። በተለይ ወደ ህክምና ተቋም ስንሄድ ካሉት የህክምና ጥበቦች ተቋሞች ማነስ የተነሳ የሰው ልጅ በወረፋ በወጪ በተለያየ ነገር ይጨናነቃል። ግን ለህክምና ገንዘብ ሳናወጣ ወረፋ ሳንጠብቅ ሳንጉላላ ራሳችን በራሳችን ማከም እንችላለን። ጤናችን በእጃችን እጃችን በማሸት እግራችን በማሸት የምናገኘው ብዙ አይነት ጤና አለ። ወደፊት በዝርዝር እናየዋለን። የትኛው ነጥብ ሲታሽ ወይም አኩፕሬዥር ሲደረግ ፈውስ እንደሚያመጣ ጥበብ አለው፣ ስልት አለው፣ ዘዴ አለው። ያንን ጥበብ ያንን ዘዴ ከተጠቀምን ራሳችን በራሳችን ማከም እንደምንችል ልነግራችሁ ፈልጌ ነው። እንግዲህ ይሄ ጥበብ በእውነት ብዙ ሰውም ያስተማረው አይመስለኝም። በእርግጥ ብዙ አንዳንድ አልፎ አልፎ ማሳጅ ቤት እያሉ አሁን እንዲህ በማሸት ሰዎችን የሚፈውሱበት ሁኔታ አለ እና ይሄ ጥበብ ጥንት የነበረ ነው። እኛ ግን ስላላወቅ ነው አዲስ ነገር አይደለም እና ይህንን እንድናቅ ነው። ስለዚህ የዛሬው በዚሁ ይበቃናል። ይሄ ትምህርት ይጠቅማችኋል። የሰማችሁ የተረዳችሁ ለሌሎች አካፍሉ። ሸር ላይክ በማድረግ መልእክቱ ለብዙ ሰዎች እንዲደርስ አድርጉ። እንግዲህ አንዳንድ ነገሮች በውስጥ መስመርም መወያየት ያስፈልጋል። የምትፈልጉ ሰዎች ደውሉልኝ። በበለጠ ደግሞ ያልገባችሁን ነገር መማማር መነጋገር እንችላለን።
ስለዚህ ለዛሬው በዚሁ ይበቃናል። የመከረን ያስተማረን ጸጋው ብዙ የሆነ አምላክ ይህንን ጸጋ ለሰጠን ክብር ምስጋና ለሱ ይሁን። ወስብሐት ለእግዚአብሔር። ይቆየን።